ሲጀመር የሀገር ክብር ያልገባችሁ ባንዳዎች ከሌላ ሀገር ጋር ሆናችሁ ሀገራችሁ ልታፈርሱ የመጣችሁ እስከ ሲኦል ኖርዳለን ያላችሁ እስከ ሲኦል ተወርዷታላችሁ This is your promise ኢትዮጵያ ደግሞ እግዚአብሔር ከሷ ጋር ያለ ሀገርናት ዓለም ሁሉ ተነስተውባታል በትክክል ነው ሁሉ ፍቱን አዙሮባታል እኛ ግን ይሄን ጦርነት እመነኝ ማትመነኝም እናሸንፋለን ኦሮሚያ ላይ ያለ ወጣት ተነስ This is your time ህዋት ማለት ቢገባ እንኳን አዲስ አበባ የመጀመሪያ የሚበላው የራሳችን የኦሮሞ ማህበረሰብ ነው ይሄን ታውቃለህ በዘመናት መካከለ እግርን ሲቆርጥ የነበረ ሲያሰቃይ የነበረ ሲያኮላሽ የነበረ ሲያስር የነበረ ሲገርፍ የነበረ አካልን ሲጎል የነበረ የማን ነው ማን ነው ህዋት ይባላል ለራሱ ህዝብ ማይራራ አረመኔ ጨካኝ ሰይጣን ህዋት ይባላል ቲፒኤልኤፍ ለራሱ ህዝብ አይሆንም እንዲወት ነው ያለች ብራዘር ተኝተን አትነሳት ይችላል አትንበጫ በጭብል ኮቪድ ይዞ ስንት ሰው ነው የሞተው ጉንፋን ይያሳለ ይያስነጠሰ ድንጋይ መታችሁ እንደገናም ደግሞ ባንዶች ሀገራችሁን ሲያላችሁ ባንዶች ናችሁ ስለዚህ እመነኝ አትመነኝ ኢትዮጵያ ይሄንን ያጆን ድል ትደግማለች አፍሪካ ለታሪክ ይሄ ስማችን ይመዘገባል በድጋሚ ማለት ነው This is your time አገር ለማዳን This is your time ኦብሳ ከማር ምትባል አንተው የቲፒኤልኤፍ ፈረስ ነህ ብራዘር ፈረስ ያገር ክብር ያልገባ 40 አጫሉ እኮ ነግሯል አጫሉ ነግሯል ከናንተ ጋር ከመስራት ሞት ይሻላል ያለ አጫሉ እንደሳ ነግሯል ቲፕ ኤደው እነ በቀለ ገርባ ስብሰባ ሲያረጉ የቁርጥ ቀን ልጅ የነበረው አጫሉን የበላቹ ጅቦች እናንተ አጫሉ እንደሳ ነግሯቸዋል ከናንተ ጋር ከመሆን ሞታችን መርጣለን ያለ ጀግና እናት ወለደቹ ያምቦ ልጅ ጀግና ነው ያምቦስ ቢነሳል እናንተ 27 አመት አምቦ ላይ ስትመጡ የነበረውን ታሪክ ታቃላችሁ በየቦታው መግባ ሲችሉ አምቦ ላይ ግን ምን እንደነበራችሁ ታቃላችሁ ዛሬ አምቦ ህዝብ ጥሪ አረግላለሁ ተውልጅ ያደኩብ ጀግና የጀግና ህዝብ ፈረስን ይዘ በሚችለው ሁሉ ይሄን ህዝብ ለመዋጋት እስከ መጨረሻው ደማችን ለማፍሰስ ዝግጁ ነን እመነኝ ማትመነኝ ማለት ነው ለናንተ የቱለማ ኦሮሞ ብቻ ይበቃል አመራር ብቻ ይኑር ጠቅላይ ሚኒስትሩ ደግሞ ፍሮንት ላይ ለመሰለፍ ሬዲ ናቸው ብራዘር we are ready ውሃ መያዝ ምችል ማንኛው መሰራይ ማቀበል ምችል አቅም ያለ ጉልበት ያለ በሚያስፈልገው ሁሉ አገር ልታስቀጥል this is your time ለመኖር ከፈለክ እንዳትጸጸት ከፈለክ ወደፊት በትውልድ ባንተ ዘመን አገር ፈረሰ ሲባል መስማት ካልፈለክ this is your time man to wake up ማንም ጠቅላይ ሚኒስትሩ ልጆች አሉት ጠቅላይ ሚኒስትሩ እንዳንተ ህይወት አለው ጠቅላይ ሚኒስትሩ ግዴታ ያለበትም አንድ ሰው ነው ነገር ግን ሀገሬን እኔ ያለው እነዚህ ባንዶች መጥተው ሊያፈርሷት አይችልም በማለት ግዳጁ ለመወጣት is ready we are ready enough የሆነ ሰራዊት አለን enough የሆነ መሳሪያ አለን enough የሆኑ በቂ የሆኑ አዋጊዎች ልምድ ያላቸው ብቃቱ ያላቸው ሰዎች አሉን ሌላው እውነት አለን ይስማል ምረ ባንዳ ይሁን ከዚህ ሱታ ኢትዮጵያዊ ያለውንክ ማለት ነው አጥረግረገን ምናወጣ እመነኝ ማትመነኝ ኢትዮጵያ ላይ ትልቅ ይውል ትልቅ ታሪክ ይደገማታል አዲስ አበባ ላይ አሰፍሰፈ ቁጫልክ እመነኝ አትመነኝ ተጠርጋል ከዚህም በኋላ ተጠረጋታል የአዲስ አበባ ህዝብ ሬዲ ነው የተለያየ ከተማ ላይ ሬዲ ነን ስለዚህ ማንንም አንፈራም አይዞአችሁ ኢትዮጵያኖች በድጋሚ ፕሮፖጋንዳ እንጂ ህዋት ተዋክቶ አልመጣም ትላልቅ ፈርጥ ያላችሁ ብሮችን በመክፈል ውስጥ ለውስጥ በመግባት ከተማውስ በማሸበር ፎቶ በመነሳት በፕሮፖጋንዳ ዚደርሳል አሁን ግን የኢትዮጵያስ ባነ ነበር ስለዚህ ወንድነታችንን ማንነታችንን በግልጽ እናሳየው ነው እየነገርን ያለነው የትም አትገባትም ኢሱ ጪሱ ከዛ ይመጣላል አፈር ድንገት ተበላታለ አየር አይሉ በግረኛ በፈረስ በሚያስፈልገው ሁሉ ነው እናንተም ፍለፊት ምን ፈልለሙ ማለት ነው እየሰማኝ ነው ያለው በሚያስፈልገው ስትራቴጂ አባቶቻችን ድጋፍ ሳይኖራቸው ጉልበት አቅሙን ይዘው ባላቸው በጦር ዘመናዊ ባልሆነ መሳሪያ አሸንፈዋል የኢትዮጵያ መንግስት ፉል የሆነ ኢኩፕድ የሆነ መሳሪያ አለው መከላከያ በደም ባውንድ የተዘጋጀ ነው ኦርጋናይዝ የሆነ ነው ሙሉ ኃይላችን እንጠቀማለን እሱ ብቻ አይደለም ኤልንገር በደም ስማኝ አየር ኃይላችን ከምንም ጊዜው በላይ በተቀናጀ ሁኔታ ቴክኖሎጂ በመጠቀም አፈር ድንጋይ ተበላታለ ሊጥ የምሰርቅ እንቁላል የምሰርቅ ጫጩት የምሰርቅ
ያንተ አይነት ወሮበላ ሌባ እኛን ገብቶ በምንም ማቴማቲክስ አያስተዳድረን። እን ሞታታለና እ አ ቀማልን ጻፍላቸው። እናንተ መኖር ያለባችሁ ጫካው ውስጥ ነው፣ ተምቤን ውስጥ ነው፣ ድንጋይ ውስጥ ነው። ነገር ያለው ከጦጣ ጋር ከዝንጀሮው ጋር ምክንያቱም የሰው ስብና ስለሌላችሁ አትመጣውትም። እየነገርን ያለነው 30 ሚሊዮን ህዝብ የመረጠው እናቱ የወለደችው ጀግና መሪ ዶክተር አብይ ይባላል። ይሄን መሪ አሜሪካ ማለት ነው እሱን ለማውረድ የሰራችው ሴራ በግልጽ ኮንግረስ ውስጥ ያሉ ሰኔት ውስጥ ያሉ በግልጽ የተናገሩት ዑነታ ነው። እቺ እርዳታ እዚህ ድረስ አምጥታችኋለች። እስቲ እንግዲህ እንደ ህዝብ የኢትዮጵያን ህዝብ ካሸነፋችሁ አይናችን የሚያዩ ይሆናል ይሆናል አለቀ አራት ነጥብ። ስለዚህ የባንዳ ባንዳ ልጅ ከተማ ውስጥ ያለ አገር አመሳለው ብለ ደሴ ላይ እንደነበረው ደብረብራን እዛ ምንድነው ኮምቦልቻ ላይ እንደነበረው ደሴ ላይ እንደነበረው እዛ ላይ እንዲ ጌም ሰራለው ብለ አፈር ድንጋይ ተበላታለ። እየነገርን አፈር ድንጋይ ተበላታለ። አዲስ አበባ ህዝቡ በደንብ ተደራጅቶ አገሪቷን እየጠበቀ ነው ያለው። እየነገርን ያለው አፈር ድንጋይ ተበላታለ። በዚህ ሰዓት ሀገርን ለመሸጥ ከባንዳው ጋር ተዋውለ ለገንዘብ ለከርስ ምትሰራ ምንም ምረት ነው የሌለን ተሰናበታርታለ። ከነሱ ጋር እስከ ሲወል ብለዋል ተወርዳታለ። ላንተ ምረት የለንም። እየነገርን ያለው ከዚህ በኋላ ምሸቅጥ ምትዋሽ መከላከያ ውስጡን ከተማ ውስጡን ምናምን ምረት እንደሌለን ይሄን አስረግጠልን ነገር እንፈልጋለን። በሀገራችን አንደራደም ሁለት ደቂቃ አናስብም ስናስወግድ ማለት ትወገዳል። ይሄን እየነገርን ያለው ስለዚህ ኢትዮጵያኖች ተዘጋጁ። እሙ ምናምን ትባይ ትንገበገብ ያለሽ እመኝኝም አትመኝኝም የእናንተነ ባንዳ ኢትዮጵያን ማሸነፍ አይችልም። ከማን ጋር ተሰልፋችሁ እንደመጣችሁ እናውቃለን። ነጮች ጭምር አለ የተሳተፉበት፣ ግብጾች ጭምር አለ የተሳተፉበት። ሰራዊቱ የሚገባውን ቦታ ስትራቴጂክ ቦታ ሲይዝ እርምጥምጦች ሊጥ ያለበት እናቶች ያሉበት ቡኮ ያለበት ፎቶ እየተነሳ ስትገባ ነበር። አሁን የምናየውን አለ ከኢትዮጵያ ህዝብ ጋር አለ አሁን ጠቡ የምናየውን ኢትዮጵያ ህዝብ እንደ ኢትዮጵያዊነት በማዕበል መጥቷል። በማዕበል ትነሳል። እየነገርኩ ነው ያለሁት። ስለዚህ አቢቹ እናት የወለደች ጀግና አብረን ነን። ብቻህን አንተ እቺን ሀገር ብቻህን እዚህ ድረስ ብዙ ነገር ታግለ አምጥተሃል። አሁን ደግሞ የቁርጥ ቀን ልጅ መሆን አሳይተሃል። እስከ መጨረሻው የደገፍንህ በምክንያት ነው። እኔ ስከተልህ እኔ ኢንስፓየር ሆንኩት በአንተ ነው። እመነኝ ዶክተር አብይ እናሸንፋለን። ከምንም በላይ ፈጣሪ ከአንተ ጋር ነው። እየነገርን ያለ ነው እውነት ስላለው ማለት ነው። ሰውየው ፈጣሪ ከእሱ ጋር ስለሆነ ሂዝ ገነ ዊን ዓለም ተገለባብጦ ቢጨምር። እየነገርን ያለ ነው የነ ጋዳፊን ታሪክ ኢትዮጵያ ልደግም ከፈለግ አታደርገውም። ሌላው ልንገር ዶክተር አብይ ቢሰዋ ሚሊየን ዶክተር አብዮች ተፈጥሯል እዚች ሀገር ላይ። እየሰማኝ ነው? ሚሊየን ዶክተር አብዮች ተፈጥረዋል። ባንዳ የባንዳ ልጆች እቺን ሀገር ምንም ልታረጓት አትችሉም። እየተለቀምክ ትወጣታለ። ሁለት ጊዜ አናስብም። እየነገርን ያለ ነው አዲስ አበባ ላይ ሆነ ለማስመታት አዲስ አበባ ላይ ሆነ ኢንፎርሜሽን መረጃ መስጠት በገንዘብ የተገዛ ቅጥረኛ እመነኝም አትመነኝም ለሰከንድ አናስብም። አንተ ስትወገድ እነሱ ያሰቡበት ሲኦል ትወርዳታለ። ይሄን አስረግጠን እየነገርን ያለ ነው። ስለዚህ ባህር ዳር ያለ ህዝብ፣ ናዝሬት፣ ደብረ ዘይት፣ ኦሮሚያ የጀግና ሀገር አምቦ ተነስ። ቱለማ ከነፈረስ ተነስ። አጫሉ ነግሯል። ነግሬ ያለሁት የመጀመሪያው ቲፒኤልኤፍ ከገባ የመጀመሪያው የሚበላው የኦሮሞን ህዝብ ነው። እሱ እንኳን የኦሮሞን ህዝብ አይደለም የራሱን ህዝብ እና እያለው ምን መለስ እኮ ኦሪጂናል መለሶች አልነበሩም። እና እያለው ምን እኮ ተራራውን ቁልቁለቱን ዳገቱን ሲዋጉ መጥተው የበሉ አውሬዎች ናቸው። ብራዘር እናንተ ዳግመኛ እዚህ ምድር ላይ እድል ፈንታ የላችሁም። ብራዘር ተዋቸው ይስሙ፣ በደንብ ይስሙ። አታስወጧቸው፣ ጁንታዎቹ በደንብ እንዲሰሙ ነው። ፉከራ ነው ታየዋል። አብረን መሪያችን እኮ ነገረ እኮ ይኸው ጦርነቱን ከነገ ጀምሮ መረዋሉ አለ። ፉከራ ከሆነ እምናየው ይሆናል። ብራዘር ኢትዮጵያዊነት በደማችን ነው ያለው። እየሰማኝ ነው? ኢትዮጵያዊነት በዘመኑ ሞት ፈርቶ የማያውቅ ህዝብ ነው። ሄደህ ለሌላ ዛ ለሱዳን እነዚህ ሽርጣሞች ለነሱ ነገራቸው፣ ለግብፃም እነዚህ ሽርጣሞች ሄደህ ነገራቸው። ብራዘር እኛ ኢትዮጵያ እንባላለን። በደማችን ውስጥ ሞት አንድም ቀን ለአንድ ሰከንድ ፈርተን የማናቅ ጀግና የጀግና ዘሮች ለዘመናት ተገዝተን የማናቅ ባርነትን የማናቅ የሰው ልጅ መገኛ
ኢትዮጵያ ትልቅ አገር ናት። ያንተ አይነቱ ባንዳ የንቁላ ሌባ የጫጩት ሌባ የሊጥ ሌባ እንዴት አርጎ ነው አዲስ አበባ ላይ ሊመጣ የሚችለው? እንዴት አርጎ ነው 110 ሚሊዮን ህዝብ ሊያሸንፍ የሚችለው? ሌቦች ናችሁ። ስትዘርፉ ኖራችሁ፣ ስትገሉ ኖራችሁ፣ ስታስሩ ኖራችሁ፣ ስትዘርፉ ኖራችሁ። አንፈልጋችሁም። የኢትዮጵያ ህዝብ አይፈልጋችሁም። ድንጋያችሁን ትበሏታላችሁ። እዛ ሄዳችሁ እየነገርን ያለ ድንጋይ ትበላታለህ። እየቀቀልክ አፈር ድንጋይ ትበላታለህ። ኢሱ ጭሱ ከዛናልን ብራዘር፣ ኢሱ ጭሱ ወጥረናልን። በኤርፎርስ በእግረኛ አፈር ድንጋይ ትበላታለህ። እንደ ሳንዱች እንዲህ ነው፣ እንዲህ ነው የምናጣብቅ። ይህን እየነገርን ያለ ነው፣ እናየዋለን። ስለዚህ ኢትዮጵያኖች ወደ መቃብር የሚወርዱበት ቀን በጣም ሽርጣም እኮ ጻፊ ሽርጣም ማንን ቀንሽ ደርሷል። የሳክሽ ሁሉ ደሴን ስለተቆጣጠርክ ኮምቦልቻ ጋር ምናምን ደረስኩኝ። ኧረ እባክህ ደርሰሃል። ከዛስ መተህ ልትገዛ ልታስ